سلام تنس تلين تامل كاتو تشاتشين كتغرق زبوش ديموكراسي او نيكناكي تلبجين زينا ايزن لاتشوك اربنال كزينا وچوكارا ملكام كويتا يه إيهاديق بال سلطانات بال لفو باهدار كتما يتكايدون يه كتما باقل كناس ملكتو بكفتو سرسبا كا جين داو يزتوش بوهنا منقد مريتاتشين ودا سودال لمن تشيت ايامل تياكي تنستو يا لمن مسمم منت مقبادو دون منتو تشاتشين كبوتاو استاوكو ይህ በባህር ዳር ከተማ እየተካሄደ የሰነበተው በቂ መለኪያ ያልነበረው ለእዩልኝ ስሙልኝ የተካሄደ የከተሞች ቀን በዚህ ሳምንት የክልሉ ኃላፊዎች ባካሄዱት ስብሰባ በላይ አርማጮ የሚገኝ ኮርሁመር በተባለ ቦታ 40 ኪሎ ሜትር የሚደርስ ወደ ውስጥ የሚገባ ለርሻ የሚውልም የኢትዮጵያ መሬት የወያኔ ኢህአዴግ ባለስልጣናት ለሱዳን ስለሸጡት የአካባቢው ኗሪዎች የሚያርሱት መሬት አጥተው በከባድ ችግር ውስጥ ወድቀዋል የሚል ጥያቄ በተሳታፊዎች እንደተነሳ የደረሰ መረጃ ገልጿል። በዚህ ለከተሞች በዓል ቀን ምክንያት ተብሎ በ10 ሚሊዮን የሚገመት ገንዘብ የባከነበት በዓል በአንደኛ ደረጃ የሐዋሳ ከተማ በሁለተኛነትና በሶስተኛነት ደረጃ መቀሌና ባህር ዳር ተብሎ መሸለማቸው የሚታወቁ ሆኖ በተለየ ባህር ዳር ከተማ በሶስተኛነት ደረጃ ልትቀመጥ ያስቻላት የቆየው ተፈጥሯዊ ሀብት ካልሆነ ሌላ ያሳየችው ልማት የለም የሚል ምክንያት በመሰጠቱ ሰሰራው ያለ ምንም ስምምነት መበተኑ ከቦታው የደረሰ መረጃ አስረድቷል። 500 የሚደርሱ የታታይ ቁራሮ ወረዳ ገበሬዎች የርሻ መሬታቸው ተወስዶ ባዶጃቸውን በመቅረታቸው በጭንቀት ውስጥ መውደቃቸውን ምንጮቻችን ከቦታው አስተዋወቁ። በትግራይ ክልል ሰሜናዊ ምዕራብ ዞን ታታይ ቁራሮ ወረዳ ሽረንዳ ስላሴ ከተማ ቀበሌ ለምለም ተብሎ በሚጠራ ቦታ የሚኖሩ አርሶ አደሮች በህጋዊ መንገድ ተቀብለው ለአመታት ይጠቀሙበት ከነበሩ የርሻ መሬታቸው ህገወጥ በሆነ መንገድ መንግስት ለስራ ስለፈለገው የርሻ መሬታቸውን ልቀቁ የሚል ትዕዛዝ በመሰጠቱ ኗሪዎች በከባድ ጭንቀት ውስጥ እንደሚገኙ ለማወቅ ተችሏል። እነዚህ 500 የሚደርሱ አርሶ አደሮች ከተወሰደው የርሻ መሬታቸው ውጭ ሌላ ቤተሰቦቻቸውን የሚያስተዳድሩበት መሬት ይሁን የሥራ መስክ ስለሌላቸው ወደ አስተዳደሩ በመሄድ ተለዋጭ መሬት ወይም ተገቢ ካሳ እንዲሰጣቸው ላቀረቡት ጥያቄ የሚሰማ አካል በማጣታቸው አባወራዎቹ በከባድ የኑሮ ችግር ወድቀው ለአምሮ ህመም እንደተጋለጡ የደረሰ መረጃ አስረድቷል። ይህ የትግራይ ህዝቦች ዲሞክራሲያዊ ንቅናቄ ቴሌቪዥን ነው። ዜናውም እንደቀጠለ ነው። በአንከሻ ወረዳ ዘና ከተማ ለሚገኝ ጤና ጣቢያ ተብሎ የተመደበ ገንዘብ በሐላፊዎች የተመዛበረ እንዳለ ከቦታው ያገኘነው መረጃ አስተዋወቀ። በመረጃው መሰረት በአማራ ክልል አንከሻ ወረዳ አዘና ከተማ የሚገኙ ሐላፊዎች ለጤና ጣቢያው መስሪያ ተብሎ የተመደበ በመቶ ሺህ የሚቆጠር ገንዘብ ለግላቸው እንደዋሉት የገለጸው መረጃው በአንጻሩ የአዘና ከተማ ኗሪ ደግሞ በቂ የህክምና አገልግሎት ባለማግኘቱ ለከፋ ህመምና ሞት ተጋልጦ እንዳለ ለማወቅ ተችሏል። የህዝብን ገንዘብና ሀብት በማጠፋፋት ስራ ከተሰማሩት ኃላፊዎች ውስጥ የጤና ጣቢያው የገንዘብና የቁጠባ ኃላፊ የሆነው ደረጃ የተባለ ከ2005 ዓመተ ምህረት እስከ 2006 ዓመተ ምህረት ባለው የሥራ ዓመት ውስጥ በተደረገው ወዲት 142000 ብር አጠፋፍቶ የተገኘ ሲሆን ገንዘቡን ያጠፋፋው ግን ከሱ የበላ ኃላፊዎች ጋር ተሻርኮ በመሆኑ በህግ ፊት ቀርቦ ተገቢ ቅጣት እንዳልተወሰደበት መረጃው ጨምሮ አስረድቷል። በመጨረሻ ከመረጃው ለመረዳት እንደተቻለው ለማስመሰል ለጤና ጣቢያው ስራ ማስኪጃ ተብሎ በጀት ቢሰላም የሚሰላው ባጀት በባል ስልጣናት የሚጠፋፋ መሆኑና ግራችን ክልሎች የሚሰራበት መሆኑን ምንጮቻችን ከቦታው አስተውቀዋል። የፉነተ ሰላም ከተማ ኗሪዎች ለታው ለሚያደርጓትን ቅስቀሳ ፌደራል ፖሊስ እየተከታተለ ጭቃን እየተሞላው ግፍ ያወረደባቸው መሆኑ ተገለጸ። በአማራ ክልል ምራብ ጎጃም ዞን ፉነተ ሰላም ከተማ በከተማዋ ኗሪዎች ከህዳር ወር 2006 ዓመተ ምህረት ጀምሮ ለጥበቃ ተብሎ በተሰማሩ ኃይሎች ከባድ ሰቆቃ ያወረደባቸው መሆኑን የገለጸው መረጃው
ለግፍ መፈጸሚያው መነሻ ደግሞ ከአንድ ሰዓት ተኩል በኋላ በከተማዋ ውስጥ ከሁለት ሰው በላይ ተደራጅቶ መሄድ እንደማይፈቀድና ማንኛውም ነዋሪ ያለ መታወቂያ ካርድ ሲንቀሳቀስ ከተገኘ እንደሚደበደቡና አስረው ማንገላታት ላይ እንዳሉ ከከተማዋ ያገኘነው መረጃ አመልክቷል። መረጃው ጨምሮ እንዳመለከተው እስካሁን በፌደራል ፖሊስ ግፍ እየተፈጸመባቸው ያሉ ዜጎቻችን ቁጥር በጣም ብዙ መሆኑንና ከነዚህም ውስጥ ለመጥቀስ አቷ በበጌትነትና 3 ጓደኞቹ እንዲሁም አያና በላይ ከነ 2 ጓደኞችና ሌሎችን በጣም ብዙ ያልተጠቀሱ ወገኖች እንዳሉ የገለጸው መረጃው እነዚህ ንጹሃን ዜጎቻችን መታወቂያ ወረቀታቸውን እንኳን ቢያሳዩ ሊለቋቸው እንዳልቻሉና ልጅ መሆኑን ለማወቅ ተችሏል። የተከበራችሁ ተመልካቾቻችን የነበሩን ዜናዎች እነዚህን ይመስሉ ነበር። ሰላም።